ሰላም ተመልካቾቼ እንዴት ናችሁ? ዛሬ ደግሞ ከባለፈው ቱቶሪያል የቀጠለውን ፓርት የምናይ ይሆናል። በዚህኛው ቆይታችን የተወሰኑ የኢንፑት አይነቶችን እና አንዳንድ አትሪቢዩቶችን ለማየት እንሞክራለን። እና ይሄ ፎርም የሚባለው ቱቶሪያል እስከሚያልቅ ድረስ እንደዚሁ ካቆምንበት ነው የምንቀጥለው። አሁንም ይሄው ባለፈው ካቆምንበት ላይ ነው ያለሁት። ምንም የተለወጠ ነገር የለም። ስለዚህ መጀመር እንችላለን ማለት ነው። ዛሬ ላሳያችሁ ካሰብኳቸው የኢንፑት ታይፖች መካከል አንዱ ለምሳሌ ነምበር የሚባል የኢንፑት ታይፕ አለ። ብዙ ጊዜ ለምሳሌ እዚህ ፎርሞች ላይ ምን ልንጠየቅ እንችላለን? እድሜያችንን ኦር ሌላ የሆነ ብቻ ቁጥር የሆነ ነገር ልንጠየቅ እንችላለን። ያ ቁጥር ደግሞ የሚጨምርና የሚቀንስ አይነት ነገር ነው። እሱን ነገር እንዴት ነው ማዘጋጀት የምንችለው? እኛ ኤጅ በሚባለው እንየው። እሱን ለማድረግ ጀስት እዚህ ጋር ካሉት አንዱን ኢንፑት ታይፕ ሙሉ ለሙሉ ኮፒ እናደርገውና እሱን ሞዲፋይ እናደርገዋለን። እዚህ ጋር ኢሜይልን ኮፒ አደረኩኝ። እዚህ ጋር ፔስት እንበለው። አሁን እዚህ ጋር ምን እንበላት ይችላል ብሏል? ኤጅ እንበላት። እዚህ ጋር ታይፑን ምን ማለት ብቻ ነው የሚጠበቅብን? ነምበር ማለት ብቻ ነው የሚጠበቅብን። ሪፍሬሽ እናደርገው እስቲ እንየው። አያችሁ እዚህ ጋር ገና መጥቼ ሁቨርስ አድርግበት ቀስቶች ያሳየኛል። አፕ ኤንድ ዳውን። ይሄ ማለት መጨመርና መቀነስ እንደምችል እያሳየኝ ነው። ስቀንስ ወደ ኔጌቲቭ ይገባል፣ ሲጨምርም ዝም ብሎ ይሄዳል። አሁን እንግዲህ ኤጅ ተብሎ ኔጌቲቭ የለም፣ ዜሮም አይሆንም። ምክንያቱም ገና የተወለደ ጨቅላ ህፃን ይሄንን ዌብሳይት ሊጠቀም አይችልም። እነዚህ ነገሮች ሪስትሪክት ማድረግ ይኖርብናል። ከስንት ጀምረ ቁጥር ስንት ድረስ አብቃምና የሚሉ ነገሮች መወሰን ስላለብን የተወሰኑ አትሪቢዩቶችን እዚህ ጋር ላስተዋውቃችሁ ለሱ የሚረዱናል። እዚህ ውስጥ ምን አትሪቢዩቶች አሉ? ሚን የሚባል አለ። ሚኒመም ስንት ቁጥር መሆን እንዳለበት ኤንድ ማክስ የምትባልም ሌላ አለቻት ጓደኛ። እዚህ ሚኒመም ውስጥ ዝቅተኛ መሆን የሚችለውን እናስገባለታለን። ለምሳሌ እኔ የ10 ዓመት ሊጠቀሙ ይችላል ብለን እናስባለን። ማክሲመሙ ደግሞ በጣም ሳይሄድ 100 ሊበለው መቼም የሰው ነገር አይታወቅም፣ ሊጠቀሙ ይችላሉ በ100 ዓመታቸው። ይሄንን አሁን ሪፍሬሽ ብናደርገው እዚህ ጋር ያው ሲጨምር ከ10 ነው የሚጀምረው። ወደ ኋላ በቀንሰው ከ10 አያንስም። ማክሲመሙ ደግሞ 100 ነው። ያው ማክሲመሙን 100 ስላደረኩት ነው ፊልዷ የሚያነሳችው ለ3 ዲጂት የምትበቃ አይነት ሆነ ማለት ነው። እንደው እድሜ ስለሆነ ላያስፈልግ ይችላል እንጂ እዚህ ጋር የቁጥር ነገር ከመጣ አይቀር ስቴፕ የምትባል ማስይሉት አለች። እቺ ስቴፕ በስንት እየጨመረ ይሄድ የሚለውን የምታመላክት ነች። አሁን ይሄንን ብናየው 10 ነበር አይደል የሚጀምረው፣ ከዛ 13 16 ምናምን እያለ ይሄዳል። ግን ስቴፕ እዚህ ጋር እንተዋትና ዲፎልቷን ተያዝ። ዲፎልቷ 1 ስለሆነ ማለት ነው በአንዳንድ እየጨመረች እንድትሄድ ወደ ነበረበት ተመለሰች ማለት ነው። በጣም ጥሩ። እንደዚህ ኤጅ ምናምና ቁጥር የመሳሰሉ ነገሮችን እንደዚህ ማስገባት እንችላለን። ሌላ ስለ ቁጥር ከመጣ አንፃር አሁን ለምሳሌ በዚህ ታይፑ ነምበር በሆነው ፎን ነምበር ማስገባት አይሆንም አይደለም። ምክንያቱም ይሄ የሚጨምርና የሚቀንስ አይነት ነገር ነው። ፎን ነምበር ግን አንድ የሆነ ቁጥር ነው አይደለ? መለያ ነው፣ ጀስት የሚገባ አይነት እንጂ እንዲህ እየጨመር ነው እየቀነስ ነው የሚሄድ አይነት አይደለም። አሁን እዚህ ጋር 09 ምናምን ብለን ብንጽፍለት ይሄ ነገር ለመጨመር ይፈልጋል፣ ስልክ ቁጥሩ ማለት ነው። ግን ለስልክ ቁጥር ጊዜ ያ መሆን ስለሌለበት ሌላ ቴል የምትባል የአትሪቢዩት አይነት አለች። የኢንፑት ታይፕ አይነት አለች። እሷን እስቲ እናምጣት። እሷን ለማድረግ ይሄንን ኢሜይል የሚለውን ኮፒ ባደርገው ይሻላል። እዚህ ኮፒ እናድርገውና የቱ ጋር እናስገባው? እሺ ከኤጅ በኋላ እናስገባው። ከኤጅ በኋላ ምንድነው? እዚህ ጋር ፔስት እንበለውና ይሄንን ምን እንበለው? ቴሌፎን ነው አይደለ? ጀስት ቴል ልበለው። እዚህ ጋር አሁን ታይፑን ምን ማለት ነው የሚጠበቅብኝ? ቴል እለዋለሁ። አሁን ቁጥር ለማስገቢያ የሚሆን አይነት ነው ማለት ነው። እስቲ ሪፍሬሽ እናድርገው። ያና ቴል የሚል መጣ። እዚህ ጋር 09 ምናምን ብለን እናስገባለን። አሁን ይሄ ምንም እንኳን ታይፑ ቴል ቢሆንም እንደዚህ ፊደልን ባስገባበት ይሆናል። እስቲ ለምሳሌ ሬጂስተር ብለው ይሆና አሳልፎኛል። እንዴት የቁጥር ወይም የስልክ ቁጥር ማስገቢያ ሆኖ ሌሎች ካራክተሮችን ፊደሎችን ተቀበለ። ያ እንግዲህ ኢንፑቱ ይቀበላል። ግን ኢንፑቱ አሁን ቴል መሆኑ በተለይ ወደ ምን ይመራናል መሰላችሁ? አሁን ታች ስልክ ላይ ምናምን ከሆነ የምትጠቀሙት ይሄ ነገር ኢንፑቱን ስትነኩት የቁጥር ኪቦርድ ብቻ ነው የሚያመጣላችሁ። እንደምታዩት ይሄ ስልክ ላይ ሞክሬው ነው ራሱ ነው ሲጀውና ልክ ቴል የሚለው ላይ ክሊክ ሳደርግ ፊልዱ ላይ ሆነ የቁጥር ኪቦርዱን ብቻ ያመጣልኛል። ስለዚህ አውቆታል ቁጥር ብቻ እንደሚገባ ማለት ነው እንጂ ይሄንን ኪቦርዱን ቀይራችሁ በሌተርም ብትወስዱት ሊያስገባው ይችላል።
ግን ብራውዘሩ ቴል የሚባል ኢንፑት ታይፕ መሆኑን ስንነግረው ጊዜ እንደዚህ ኪቦርዱን አዘጋጅቷል። በኋላ ሌሎች ካራክተሮችን ምናምን ማስገባት እንዳይቻል ፓተርን በሚባል ነገር መገደብ እንችላለን። ኦር ቫሊዴት የሚባል ነገር ይኖራል ወደፊት በደንብ እናያለን ማለት ነው። አሁን ግን በፓተርን ይህንን ነገር እንዴት መገደብ እንደምንችል አሁን እናያለን ማለት ነው። አንድ ሌላ የፎርም ኤሌመንት ላስተዋውቃችሁ ነው። ወደ ፓተርኗ እሄዳለሁ። ሌላኛው የፎርም ኤሌመንት ማን ነው መሰላችሁ? ቴክስት ኤሪያ የሚባል አለ። ቴክስት ኤሪያ እንለዋለን። ይሄ ቴክስት ኤሪያ ያልተወሰነ ወይም ብዙ መጻፍ የሚያስችለን ፊልድ ነው። ለዛ ቴክስት ኤሪያ ይባላል። ስለዚህ ይህንን ቴክስት ኤሪያ ልበልና ልዝጋ። በጣም ጥሩ። ሴቭ እናድርገው። እስቲ እዚህ ጋር ሪፍሬሽ እናድርገው። ምንድነው የሚመጣው? እንደምታዩት የሆነ ሰፋ ያለ ፊልድ ነው አይደለ? አክቹአሊ ይሄ ነገር እንዲህ የጠበበ ይምሰል እንጂ በጣም ብዙ ብንጽፍበት ይጽፋል። እሺ ሌብል እንስጠው መጀመሪያ። ይሄንን ሌብል ኮንትሮል ሲ እንበልና እዚህ ጋር ቪ ብለን ምን እንበለው? ብዙ ጊዜ ዲስክሪፕሽን ነገር ነው እንትን የሚባልበት የሚጻፍበት። እሺ ያው ዲስክሪፕሽን እንበለው። ብሬክ ማድረግ ይኖርብኛል። እዚህ ጋር ቢአር እንበል። ሪፍሬሽ። በጣም ጥሩ። እና እዚህ ጋር እንደው እዚህ ጋር ከሞላችሁት በኋላ የሆነ የቀረ ነገር የምትሉት ነገር ካለ ምናምን ተብሎ ሰፋ ያለ ኤሪያ ወይንም ብዙ ካራክተር ማስገባት እንድንችል አድርገው ያዘጋጁልናል። ግን እንደዚህም ሲባል ታዲያ ሙሉ ብሶታችንን መጻፍ የለብንም። ለዛ በምን ያክል ካራክተር ሐሳቡን ይግለጽ ተብሎ ሴት ይደረጋል የካራክተር ብዛቱ። በኋላ በቀጣይ ቱቶሪያል እናየዋለን ማክሲመም ሌንግዝ የሚባለው። ለአሁን ግን ዝም ብለን መጻፍ እንችላለን። ኢን አዲሽን እዚህ ቴክስት ኤሪያ ላይ ምን ማድረግ ይቻላል? ኮልስ እና ሮስ የሚባሉ አትሪቢዩቶች አሉ። እነዚህ ኮልስ እና ሮስ ኮሎመን እና ሮ ለማለት ተፈልጎ ነው። ኮልስ ኤንድ ሮስ ምን ያክል ኮሎመን እና ምን ያክል ሮ ይኖረው ነው። ኮሎመኑ ያው ሆሪዞንታሊ የሚኖረው ስፋት ነው። ሌትስ ሴይ እኔ ስንት ልበለው? ወደ 10 ልበለው። ሮው ደግሞ ኦኬ ሮውን 10 ብዬ ይሄኛውን 30 አካባቢ ባረገው ይሻላል፣ ወደታች ብዙ እንዳይረዝም። ሪፍሬሽ ብናደርገው ይሄ ሳይዙ ይስተካከላል። ያው እንደምታዩት ነው፣ ሰፋ ብሎ ተቀምጧልና እንደዚህ ማስፋት ይቻላል። በምትፈልጉት ልክ መወሰን ይቻላል። አሁን እዚህ ጋር ስለ ሳይዝ ከመጣን አይቀር የሌሎቹን ኢንፑት ፊልዶች እዚህ ከላይ ያየናቸው የነሱን ዊድዝ እንደዚህ ለመወሰን ስንፈልግ ሳይዝ የምትባላለች። ሳይዝ አሁን ለምሳሌ ይሄ ቴሌፎን የሚለው ነገር 10 ካራክተር ነው አይደለ የሚይዘው። ግን ከዛ የበለጠ ወይንም የሰፋ ፊልድ ካለው ኦፍ ኮርስ ብዙ ጊዜ እኩል ለማድረግ ልንፈልግ እንችላለን። ግን እንደሌላ አማራጭ ይሄንን ቴሌፎን የሚለውን ሳይዝ ብለን እዚህ ጋር ሳይዝ የምትል አትሪቢዩት አለች። እዚህ ውስጥ ቁጥር ማስገባት ነው። ይሄ የምናስገባው ቁጥር ዩኒት የለውም፣ ሴንቲሜትር ምናምን ሳይሆን በካራክተሮች ብዛት እንደማለት ነው። ላይክ አሁን ስልክ የሚወስደው 10 ካራክተሮች ከሆነ ማክሲመም 10 በቃ 10 ካራክተሮች የሚይዝ ፊልድ ይሁን አይነት ነገር ነው። ይሄ አሁን ይስተካከላል ማለት ነው። የተወሰነ በ10 ካራክተሮች ልክ ይሆናል። ኤጅ ምናምን ደግሞ 2 ኦር 3 ዲጂት ያላቸው ነገሮችን ካራክተሮችን ስለሚወስድ እንደዛ እየተባለ ይስተካከላል ማለት ነው። ፊት እንዲያደርግ እንጂ ብዙ ጊዜ እኩል የሚሆንበትም አጋጣሚ ያለና እንደዚህ አድርጋችሁ ማስተካከል ትችላላችሁ። ግን ሳይዙ እንደዚህ ነው ስል እዚህ ጋር የፊልዱ ዊድዝ ምናምን ነው እንጂ ምን ያክል ካራክተር ምናምን ማስገባት ትችላለህ የሚለውን አይወስንም። እሱ ማክሲመም ሌንግዝ በሚል ነው የሚወሰነው። እንመጣበታለን በቀጣይ። የመጨረሻ ፓተርን የምትባል ነገር አለች። እቺ ፓተርን ጀስት ቫሊዴት ለማድረግ ወይንም አንዳንድ ሰው ቅድም እንዳልኳቸው ቁጥር በማስገቢያው ላይ ፊደል በሚያስገባበት ጊዜ አይ እንደዛ ማስገባት የለብህም ምናምን ብሎ የሚከላከል አይነት ነገር ነው። ይሄ ፓተርን የምንለው ለምሳሌ በምንኛው በፈርስት ኔም እና ላስት ኔም አካባቢ እንጀምር። አሁን እዛ ጋር ለምሳሌ ስም መሆን ያለበት ከኤ እስከ ዜድ ያሉ ሌተሮችን መጠቀም እንዳለበት፣ እንደዚሁም ደግሞ ሚኒመም መሆን ያለበት የካራክተር ብዛት አሁን ስም ብዙ ጊዜ ኦር ከ3 ከ4 ምናምን ሌተር በኋላ ነው የሚሆነው። አክቹአሊ ቻይንኛ ጃፓንኛ ሁለትም ሊኖር ይችላል፣ እሱን አናውቅም። ግን እሺ በ3 ሚኒመም ካራክተሩ 3 ነው ብለን ብናስብ እንዴት ያን ነገር እንዲያደርጉ ሰዎችን ማስገደድ እንችላለን የሚለው ነው እዚህ ፓተርን ላይ የምናየው። ስለዚህ ምን እናደርጋለን? እዚህ ጋር እንመጣና ፓተርን እንላለን። ፓተርን አሁን እዚህ ፓተርን ውስጥ ሰውየው በካፒታልም በስሞልም ስሙን መጻፍ ይችላል። ያንን ለማሳወቅ ምንድነው የምናደርገው? በስኩዌር ብራኬት ውስጥ አድርገን ኤ ቱ ዜድ ትችላለህ በካፒታል፣ እንደዚሁም ደግሞ ኤ ቱ ዜድ ትችላለህ በስሞል፣ እንደዚህ ጎን ለጎን ማለት ነው ምንም ሳይለይ። ከዛ ሚኒመም የካራክተር ብዛት መጠቀም ያለበት ይሄ ሰውዬ 3 ከሆነ 3 እንላለን። ይሄኛው ከርሊ ብራኬት ነው አይታችሁታል። ይሄኛው ስኩዌር ብራኬት ነው። ማክሲመም ግን መገደብም አለመገደብም እንችላለን። እሺ ማክሲመም የስሙ
ብዛት ወይም ካራክተሮቹ ብዛት 22 ይሆኑ ማለት እንችላለን። ወይም አለመገደብ ግን ስም ብዙ ጊዜ ስለማይበዛ እንደዚህ ብለን እናስቀምጥለታለን ማለት ነው። አሁን ይሄንን ሪፍሬሽ አድርገን እዚህ ጋር ዝም ብለን የሆኑ እንደዚህ ምናምን አድርገን ሌላም ካራክተር ሲምቦልም አስገብቼ እስቲ አሁን ሬጂስተር ብለው ምንድነው የሚለኝ? ሬጂስተር ስለው ፕሊዝ ማች ዘ ሪኩዌስትድ ፎርማት አለኝ። ኦኬ በጣም ጥሩ። ስለዚህ የሆነ ስህተት ፈጽሜያለሁ ማለት ነው። ግን ያ ስህተት የፈጸምኩትን ነገር ማወቅ አልቻልኩም። ያን ነገር እንዴት ነው ላውቅ የምችለው? እሺ እሱን ለማድረግ ምን ማድረግ እንችላለን? እዚሽ ጋር ታይትል የምትባል አትሪቢዩት ትኖራለች። ታይትል እቺ ታይትል ምን ማድረግ እንዳለብን የምትነግረን ነች። ኦፍ ኮርስ ወደፊት በጃቫስክሪፕት ምናምን ይሄንን አሁን የመጣውን ራሱ ሜሴጅ ከስተማይዝ ማድረግ ይቻላል። አሁን ግን በዚሁ በታይትል እና በፓተርን ብቻ ነው። ሶ ለሰው ምን እንበለው? ዩዝ ኦንሊ አፐር ኬዝ ኤንድ ስሞል ኬዝ ሌተርስ ኤንድ ምንድነው ኤንድ ሚኒመም ካራክተር ሌንግዝ ኦፍ 3 እንበል። ሶ አሁን ይሄኛው ሰውዬ ግልጽ ይሆንለታል ምን ማድረግ እንዳለበትና መሙላት እንዳለበት ማለት ነው። እስቲ ሴቭ እናድርገውና እዚህ ጋር ሪፍሬሽ እናድርገውና ይሄን ነገር እንደዚህ አድርገን ሌላም ሲምቦል ምናምን እናስገባበት። አሁን መተን እዚህ ጋር ሬጂስተር እንበለው። ፕሌስ ማች ዘ ሪኩዌስትድ ፎርማት አለች። ኢን አዲሽን በታይትል ያስገባናት ዩዝ ኦንሊ አፐር ኬዝ ኤንድ ስሞል ኬዝ ሌተርስ ምናምን የምትለዋን መልእክት መታለናለች ማለት ነው። በጣም ጥሩ። ስለዚህ ለላስት ኔምም በተመሳሳይ ሁኔታ ማስገባት መስራት እንችላለን ማለት ነው። ሌላ ብዙ ጊዜ የተለመደችው ቴይል ወይም ስልክ ቁጥር ላይ ያለው ነገር ነው። እሺ ከዛ በፊት እዚህ ጋር አንድ ብሬክ ልበልግበት አንተም ብላብኛለች። ስቴይ ሪፍሬሽ እናድርገው። ከታች እንድትወድ ፈልገኝ ነው። በጣም ጥሩ። አሁን ለቴሌፎን ደግሞ ቅድም እንዳልኳችሁ ኪቦርዱን የቁጥር ያመጣልናል እንጂ እንደዚህ አልፋቤት ካራክተሮች ወይም ሌላ ሲምቦሎች ምናምን በምናስገባበት ጊዜ ይቀበላል። ስለዚህ እሱን ነገር ለመወሰን እንዴት እናደርጋለን? አሁንም ፓተርን ብለን እንመጣና እኩል ይሆናል ብለን በኮቴሽን ውስጥ እናደርጋለን ስኩዌር ብራኬት ውስጥ። አሁን ብዙ ጊዜ ስልክ ቁጥር አስተውላችሁ ከሆነ በአንዴ ላይ ደረደር ይችላል ሙሉ ቁጥሩ። እንዴት ሊሆን ይችላል? 3 ጥንድ ከዛ 4 ጥንድ ሊሆን ይችላል። ስለዚህ ያን ነገር እንዴት ማድረግ እንችላለን መሰላችሁ? ከ0 እስከ 9 ያሉ ቁጥሮችን ተጠቀም መጀመሪያ እንላለን። ብዛታቸው ስንት የሆኑ 3 ከዛ ሃይፈን እናደርጋለን። አሁን በድጋሚ ከ0 እስከ 9 ያሉ ቁጥሮችን ተጠቀም ብዛታቸው ስንት የሆኑ 3 ያው 3 ጥንድ ሆነው ከዛ መጨረሻው 4 አይደለም ያለው። ከዛ አሁንም ከ0 እስከ 9 ያሉ ቁጥሮችን ተጠቀም ከ0 እስከ 9 ያሉ ቁጥሮችን ተጠቀም ብዛታቸው ስንት የሆኑ 4 የሆኑ ማለት ነው። አሁንን ሴቭ አድርገን ሪፍሬሽ እናድርገውና እዚህ ጋር ቁጥር ዝም ብዬ በደረድርለት ምን ይሆናል? እስቲ ይሄንን አሁን እንግዲህ ፎርማት ሳልከተል ነው። እስቲ ኦኬ ፕሊስ ማች ዘ ሪኩዌስትድ ፎርማት ይለኛል። ስለዚህ እዚህ ጋርም በተመሳሳይ ሁኔታ ታይትል ብለን እንዴት ነው ማስገባት ያለብን የሚለው ሊድ እናድርገው። መግባት ያለበትን መከተል ያለበት xxx 3 ጥንድ ማለት ነው። ከዛ አሁንም እንደዛው ከዛ እንደዚህ አክቹአሊ በካፒታል ነው የሚደረገው ካልተሳሳትኩ። እንደዚህ እቺ መጨረሻ 4 ትሆናለች ማለት ነው። ስለዚህ ይሄንን መከተል አለብን ማለት አለብን። ፎሎ ዘ ፓተርን ኦፍ እንደዚህ ነው። በጣም ጥሩ። ሶ ይሄንን ይመስላል ፓተርን። እስቲ ሴቭ አድርገናል። ሪፍሬሽ አድርገን እንየው። ዝም ብዬ ቁጥር ላስገባ እንደዚህም ልበለው። ምን መሆን አለበት? አሁን እዚህ ጋር ሬጂስተር ስለው ፕሊዝ ማች ዘ ሪኩዌስትድ ፎርማት ይለኛል። አክቹአሊ እዚህ ጋር አልፋቤት ምናምን ነገሮችን መጠቀም እንደሌለበትም መናገር እችላለሁ። ይሄንን ይመስላል የፓተርን ሐሳብ። እናንተ ደግሞ በረንብ ተለማመዱት። ለዛሬ እዚህ ላይ ይብቃን። ስለተከታተላችሁኝ በጣም ነው የማመሰግነው።